ሰላም፣ እንዴት አላችሁ? ይህ ብርሃን ቲቪ ነው። ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ የተለያዩ መረጃዎችን በየዕለቱ ወደ እናንተ እናደርሳለን። አዳዲስ ወቅታዊና ትኩስ መረጃዎችን በብርሃን ቲቪ እንዲያገኙ ደግሞ ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ የቻናላችን ቤተሰብ እንዲሆኑ ተጋብዘዋል። እንግዲህ ኢትዮጵያ ውስጥ ምን ተከሰተ? አዲስ አበባ ላይ ምን ነበረ? በሌሎች የኢትዮጵያ ክልል ከተሞች ውስጥ ምን ነበር? ምን አዳዲስ ነገሮች አሉ? የሚሉትና ሌሎች በርካታ መረጃዎችን እንግዲህ በየዕለቱ ወደ እናንተ እናደርሳለን። ትኩስ ትኩስ አዳዲስ ወቅታዊ መረጃዎችን ነው ብርሃን ቲቪ ወደ እናንተ ሊያደርስ እንግዲህ እንዲህ በአዲስ መልክ የተዘጋጀው። ከእናንተ የሚጠበቀው ቻናላችንን ሰብስክራይብ በማድረግ ቤተሰብ መሆን ብቻ ነው። አብራችሁን እስከ ዛሬ ስላላችሁ ወደፊትም አብራችሁን ስለምትሆኑ ደግሞ ብርሃን ቲቪ እጅግ አድርጎ ያመሰግናል። አሁንም እንዳትረሱ የቻናላችን ቤተሰብ ይሁኑ። ሰብለ ወንጌል አሰፋ ነኝ ከብርሃን ቲቪ እንግዲህ በየዕለቱ ወደ እናንተ አዳዲስ ትኩስና ወቅታዊ መረጃዎችን የማደርሳቸው። ለባልደረባዬ ብርሃኑ በየዕለቱ እነዚህ መረጃዎች አደርሳለሁ። አብራችሁን ሁኑ። መልካም ጊዜ በድጋሚ። ሰላም፣ እንዴት ናችሁ? የብርሃን ቲቪ ተከታታዮች፣ ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ዛሬ የምንገኘው ደግሞ አዲስ አበባ ነው። ሁለታችንም የብርሃን ቲቪ ስታፎች፣ ሁለታችንም አዲስ አበባ ነን። እንኳን ደህና መጣህ ብሬ። እንግዲህ ወደ አንተ ቆይታ ከማለፋችን በፊት የምንገኝበትን ቦታ ለመግለጽ ያክል ሪዮ ካሳስ የእንግዳ ማረፊያ ውስጥ ነው የምንገኘው። እንግዲህ ይህ የእንግዳ ማረፊያ በጣም ምቹ፣ ጽዱና ብዙዎች በጣም ተዝናንተው ጥሩ ጊዜ አሳልፈው የሚሄዱበት የእንግዳ ማረፊያ መሆኑን ዞር ዞር ብዬ ተመልክቼ አይቻለሁ። ከካናዳም እንዲሁም ደግሞ ከሌሎች የተለያዩ ውጭ ሀገር የሚኖሩ እንግዶቻችን፣ እዚህም የሚኖሩ እንግዶቻችን አረፍ ብዬ በጣም እስቲ ጥሩ ጊዜ ላሳልፍ፣ ኳሊቲ የሆነ ታይም ይኑረኝ የሚሉ ሰዎች ወደዚህ የእንግዳ ማረፊያ ቢመጡ ጥሩ ጊዜ ያሳልፋሉ። እንግዲህ እንዳየ ነው። ትክክል። ኦኬ ሰብሊ፣ እኔም ከልብ አመሰግናለሁ። በተለይ ዛሬ እዚህ ቤትም ልንገናኝበት የቻልንበት ወይዘሮ ሮማን የካናዳ አብራን ነዋሪ የነበረች ስለሆነች እንደው ቤቱንም ፈቅዳለን ነው። እስቲ ጥሩ መናፈሻ፣ ጥሩ ቤት ስለሆነ በዚህ አጋጣሚ ያው ተመልካቾች መታችሁ እንድትዝናኑ ጥሩ ቆይታ ይኖራቸዋል። ወደ ርዕሰ ጉዳያችን የምናልፈው እንግዲህ እዚህ ከመጣህ ጀምሮ ምን ታዘብክ ከሚለው ነው የምጀምረው። እንግዲህ ከመጣህ አንድ ሁለት ሳምንት ያክል ሆኗል። እንዴት አየሃት ከተማዋን? እንዴት አየኸው አሁን ያለውን ወቅቱን እንዴት አየኸው? አመሰግናለሁ ሰብሊ። እንግዲህ ተመልካቾቻችን፣ ያው እኛ የብርሃን ቴሌቪዥን ባልደረቦችን አብረን ነው የምንሰራው። አንቺ ከአዲስ አበባ፣ እኔ ያው ከካናዳ ነው። እዚህ ያው የመጣሁበት ኢመርጀንሲ ነው። ያው ታውቂያለሽ፣ ወንድሜ አርፎ ነው የመጣሁት። ሀዘንም ቢኖር እንግዲህ ሀዘን ሁሌ የዘላለም ነው፣ ማንም ሰው የሚያውቀው ነው። አንድ ቤተሰብ በሚያልፍበት ጊዜ ሁል ጊዜ ውስጥሽ የሚቀመጥ ነገር ስለሆነ በዛውም እንግዲህ ስራችንን እንስራ ብለን ዞር ዞር እያል ተመልክተናል። ኢትዮጵያን ተመልክተናል። እስከ ጅማ አገሩ ድረስ ተጉዣለሁ። ምንድን ነው የተመለከትከው ብለሽ ብታይ እንግዲህ በአሁኑ ሰዓት ካናዳ ያው ስኖ በረዶ ነው። እዚህ እኛ ጋር ግን ብዙ ነገር የምትመለከችው ነገር አለ። በተለይ ውጭ ቆይተሽ ስትመጪ በይበልጥ አገርሽን የምታይበት አይን የተለየ ነው። እንደው ለምሳሌ ከኤርፖርት ጀምሮ ዌልካም፣ የኢትዮጵያ አየር መንገድ ጥሩ መስተንግዶ አድርጎልኛል። በዚህ አጋጣሚ ያው በተመልካቾቻችን ስም እናመሰግናለን። ሌላው አንድነት ፓርክን ጎብኝቻለሁ። የተለያዩ የመንግስት መስሪያ ቤቶችም ጎብኝቻለሁ። እንግዲህ ሰብሊ እንደምናውቀው ከ27 ወይ ከ30 ዓመት ችግር በኋላ አሁን ጠቅላይ ሚኒስትር ወጣት ጠቅላይ ሚኒስትር 42 ዓመት ሰው አገሪቷን እያስተዳደረ ነው። በውጭ አስተያየት በጣም ሞደርን ነው የምንለው ነው፣ ግን ያንኑ ደግሞ ያህል አንዳንድ ነገሮች እየተመለከትን ነው። ከዚህ በፊት ታስታውሽ እንደሆነ ህወሓት ወይ ደግሞ ቲፒኤልኤፍ የሚባል ግሩፕ ነበር አገሪቷ እንደፈለገ የሚያሽከረክራት የነበረው። አሁን ደግሞ ለየት ብሏል። ኦፍኮርስ ኢትዮጵያ የሚል ቃል በአሁኑ ሰዓት በሰፊው እየተጠራ ይገኛል። በጣም በጣም በዛ ደስተኛ ነን። ነገር ግን እንግዲህ ከዚህ በፊት የትግራይ ሊበሬሽን ፍሮንት ቲፒኤልኤፍ ስልጣን በያዘበት ጊዜ ብዙ ተጠቃሚ የነሱ አካባቢ የግሩፕ ስራ ስለሚሰራ ነበረ። አሁን ደግሞ አንዳንድ ቦታ ላይ የኦሮሞ
ይሄ ተረኝነት እንትን ተመልክቻለሁ። አንድ 3 4 ቦታ እጄ ተመልክቻለሁ። ሆፕፉሊ ይስተካከላል ብዬ ገምታለሁ ምርጫ ከተካሄደ በኋላ። ህብረተሽ ማህበረሰቡንስ እንዴት ተመለከትከው? አሁን ያለውን የምናልባት ሁኔታ እንዴት ተቀብሎት አገኘው? ምናልባት አለፍ ቀደም ስትል ያነጋገርካቸው ሰዎች ካሉ ወጣቶችን አግኝተህ ከሆነ ማህበረሰቡን አግኝተህ ከሆነ? በጣም ጥሩ። ብዙ የኡበር ድራይቨሮች ምንድነው የሚባለው እዚህ ጋር ራይድ ተንትን ብያለሁ። ብዙዎቹ እንደውም የባሰ ነው፣ ጉቦ በዛ፣ ሌብነት በዛ። አንድ ጉዳይ ለማስፈጸም በጣም የሚያሳዝን ነገር እያጋጠመን ነው። በፊት እነዛ ትንሽ ፐርሰንት፣ አሁን ብዙ ፐርሰንት ነው ያለው። አዲስ አበባ ከተማ ውስጥ ፖፑሌሽኑ በጣም እኔ ለምን እንደሆነ እንጃ፣ ከዚህ ጅማ እስክንሄድ ድረስ ትልቅ አገር ነች ኢትዮጵያ። ለምን ሁሉም ተጠራቅሞ እዚህ እንደመጣ አልገባኝም። አዲስ አበባ ውስጥ ምን ለማድረግ ነው? በዋና ከተማ ደረጃ ያው ስላለ። አዎ፣ ግን ሌሎች ከተሞች መገንባት አይቻልም? ሰብሌ ይቻላል፣ ይቻላል። ግን ያሳዝናል። ባላገሩ ያልተማረው ፓርት በሙሉ ተገልብጦ አዲስ አበባ ገብቷል። ኦፍኮርስ ትልቅ ከተማ ቢዝነስም ምናምኑ ሊኖር ይችላል። ግን በምን አይነት መንገድ ነው አመጣጣቸው ነው አሁን ትልቁ እንትን። እና መንገድ ላይ ያው የኔ ቢጤ በተለይ ህፃን፣ እሱ እዛ ኖረች ስትመጪ ከልብሽ ነው የምትረበሽው። ጡት ሁለት ጡት እያጠቡ ህፃናቶች ብዙ ይታያሉ። በአንድ ጊዜ ለውጥ ይምጣ አንልም እኛ እዛ የተቀመጥ ነው። ግን ለውጥ ፕሮሰስ ህዝብ ትምህርት ይፈልጋል። እንግዲህ 27 ዓመት እኔ እዚህ አልነበርኩ። አሁን ግን እዚህ የምመለከተው ነገር አለ። የተማረው ኃይል ምን እየሰራ ነው? ለምሳሌ የቮለንተሪ የነፃ አገልግሎት ስራን በተመለከተ አንድ አካባቢ በቀደም የታዘብኩትን ለምን አልነግርሽም? ማርያም ቤተ ክርስቲያን ሄድኩኝ። ኮረኮንቹ አቧራው ግን እዛ ታውዘንድ በጣም ብዙ ሺህ ሰው መጥቶ ይሳለማል። ከዛ ውስጥ ልጆችም ኢንተርቪው ቃለ መጠየቅ አድርጌያለሁ። ከዛ ውስጥ 200 ሰው ቮለንተሪ ያንን ቦታ ማጽዳት አይችልም ከቤተ ክርስቲያን በፊት? ይሄ ነገር እዚህ ሀገር አልተለመደም። ካናዳ ግን ተለምዷል። ብዙ ቮለንተሪ ሰራለው ዘይቃ የነፃ አገልግሎት ደስ ብሎሽ ነው ተመዝግበሽ። እና እዚህ ሀገር ግን እንደዚህ በፍጹም አንመለከትም። ለምንድን ነው ግን እዚህ ላይ ይሄን ነገር ስል ፊደል የቆጠረው ሰው በጣም ወሳኝ ነው ያንን ነገር ማ ግን ፊደል የቆጠረው ተመልክቻለሁ። በዚህ በነፃ ሚዲያ ላይ እንደፈለጉ አገር ማመስ የግል ጥቅም ማካሄድ ላይ ይገኛሉ ብዬ ነው። በእርግጥ የቮለንተሪ የነጻ አገልግሎት በጎ ፈቃድ ስራ አገልግሎት አሉ። በጣም በርካታ ሺህ ወጣቶች አሉ ኢትዮጵያ ውስጥ በተለያየ መንገድ የሚሰሩ። ሞሮፍ ክረምት ላይ እነዚህ ልጆች ይንቀሳቀሳሉ፣ ትምህርት የለም በሚባሉበት ጊዜ ማለት ነው። አሉ፣ ያን ያክል አይደሉም። በእርግጥ እንዳልከው ያን ያክል አይደሉም፣ ግን ማህበራዊ በትክክል በህብረተሰቡ ዘንድ ይሄ የኔ ስራ ነው፣ ይሄ የኔ ትክክለኛ በቃ እኔ የምወጣው ኃላፊነት ነው ብሎ በማሰብ ደረጃ መስራት ይኖርብናል አለ። የማይናቅ ተሳትፎ ያላቸው ልጆች አሉ፣ ወጣቶች አሉ፣ ግን ከዚህ በላይ ያስፈልገናል ወደሚለው እኔ እስማማለሁ። ሌላው አንድ ሀሳብ ማንሳት የፈለግኩት ነገር ምንድን ነው፣ የጥምቀትን በዓል እዚህ ነው ያሳለፍከው። የተለያዩ ነገሮችን አይተሃል፣ በተለይ የወጣቶቹን እንቅስቃሴ አይተሃል። አገር መውደድን፣ የሀገራዊ በዓላትን ማድመቅ ዝግጅትን፣ የኔነት ስሜትን እንዴት ተመለከትከው? እሱ ለየት ያለ ነገር ነው። እንግዲህ እኔ እና አንቺ አብረን ሆነን ነበር ቃለ መጠይቅ ስናደርግ የነበረው። የጥምቀት በዓል እንደው የእግዚአብሔሩን ብቻ ሳይሆን የሰውን ፍቅር ብዙ ትመለከቻለች። በወጣቱ ወጣቱ እዚህ ላይ የታዘብኩትና የገረመኝ ነገር የሚያሰራ ካገኘ የሚሰራ ህዝብ እንደሆነ ገብቶኛል። ምክንያቱም ኢትዮጵያውያኖች በውጭ ሀገር ሁሉም ሰክሰስፉል ናቸው፣ የወደቀ የለም እዛ ከዲሾሸር ጀምሮ እስከ መጨረሻው ድረስ ከፕሮፌሰር ዶክተር፣ ሁሉም ስራ ኢትዮጵያኖች እዛ ይሰራሉ። እዚህ ግን የሚያሰራ የለም። የሚያሰራ እንደሌለ ተመልክቻለሁ። ለምሳሌ ታቦቱ ሲሄድ ምንጣፍ ጠቅልሎ እንደዚህ ላበላቦ ነው ሲሮጥ እንዴት ደስ እንደሚል እዛ በልጆች ልጆቻችንም ቮለንተሪ በትምህርት ቤት ይሰራሉ። ጠዋት ተነሳ ግሬት 12ዎች እንደዚህ ስለሚያደርጉ ነፃ አገልግሎት መስጠት ስላለብኝ ሊሂድ ዳዲ ብላ ትሄዳለች፣ ትሰራለች። ወንበር ይደረደራሉ፣ ያስተካክላሉ። እንደዚህ እያሉ ነው እዛ እድገቱ ያለው። እዚህ ለምን አልሆነም ሲባል እንግዲህ መቼም ደጋግመን ስንነጋገር
የኢትዮጵያ ፖለቲካ በአሁኑ ሰዓት ቀላል አይደለም። በነገራችን ላይ የኢትዮጵያ ፖለቲካ ምናልባት ይቀየራል ብለን የምንገምተው ከምርጫ በኋላ ነው። ምርጫው በሰላም ከተካሄደ በኋላ ነው። ምክንያቱም ያው ፊት ለፊት ነው ውጭ የተቀመጠ ሰው ያው በተለይ ሚዲያ ላይ ፊት ለፊት ነው። ፓርላማ ውስጥ ለምሳሌ እዚህንን ኤሪያ ወሰጂ እዚህ ኤሪያ ተወከ ለምሳሌ ስንት ነው እዚህ አዲስ አበባ ውስጥ ያለው? 36 ነው አይደለ? ቦታ ባለስልጣናቶች 36ቱ ባለስልጣናቶች ምን ሰሩ? እዚህ አካባቢ ጎርፍ መጥቶ ህፃን ይዞ ሄደ ሲባል መጥቶ የት አለ ብሎታ ኢቭን ሰዎቹ ያቋቸው አየ። ምርጫ ማለት ያ ነው። ለምሳሌ ቶሮንቶ ነው ያካባቢ አንድ ነገር ከተፈጠረ ሜምበር ኦፍ ፓርላመንት ያካባቢ ተወካይ ይመጣል። ከዛ ደግሞ የከተማው ሜሪ ይመጣል። ከዛ የክፍለ ሀገሩ ይመጣል። እንደ ሁኔታው ነው አደጋ በሚደርስበት ጊዜ እንደዚህ ያነገ። እዚህ ግን ህዝቡና የፖለቲካ መሪዎች አይተዋወቁም። በነገራችን ላይ በቀረበ ቀን ያው አቡሻ እዚህ ፊት ለፊት ያለ ወንድሜ ነው ወደ ጅማ ይዞን ሄዷል። ሽመልስ አብዲሳ እንደው ይሄን ነገር ከተመለከትከው ከጅማ ከአዲስ አበባ ጅማ የ3 ሰዓት ከ45 357 ኪሎ ሜትር መንገድ ስንጓዝ በጣም የሚያሳዝነው ነገር በየአንድ ኪሎ ሜትሩ ላይ ትልልቅ ጉድጓድ አለ። ወደ ከ6 እስከ 7 መኪና አክሲደንት አይተናል። የሰው ህይወት ነው የሚጠፋው። እንግዲህ እኔ ኦሮሚያን ወክላለሁ፣ አማራን ወክላለሁ፣ ትግራይን ወክል የኔ ክልል ወክላለሁ ብሎ እዚህ አዲስ አበባ ውስጥ ከመቀመጥ መጀመሪያ ደረጃ የህዝቡን ስሜት ማዳመጥ አለበት። እኛ በዌስተርን ሜንታሊቲ ነው የምንናገረው። መሆንም አለበት 21ኛው ክፍለ ዘመን ነው። በደቂቃ ውስጥ የካናዳን ህይወት ማየት የሚችልበት እኛ ደግሞ መጠናየ ነው። እና ከውጭም ካናዳ ውስጥም ያለን ኢትዮጵያኖች በተለይ ካናዳ በኢትዮጵያ አድቮካሲ ድርጅት ተብሎ ኢትዮጵያን ቅርብ ቀን አጫውቼሽ ይሆናል 1.5 ሚሊዮን ዶላር ኢኩዊፕመንት የህክምና መሳሪያ አልጋ ልካል። እኛ እዚህ ሲሰራልንና ስንመለከት ዊ ሰፖ በእርዳታ በይበልጥ እናመጣለን። ግን አንድ ቀዳዳ አሸዋ ለጥፎ ሬንጅ አድርጎ ማድረግ ያቃተው የኦሮሚያ ፕሬዝዳንት እኔ ፕሬዝዳንት ነኝ ለኔ ይሄ ሼም ነው። እኔ አንድ ነገር ግን ላስተካክለ እዚህ ጋር ምናልባት ከኢትዮጵያ የኢኮኖሚ ሁኔታ ጋር አጣጥመን ብናየው የተሻለ ነው። የአንድ ሰው ኃላፊነት ብቻ አይመስለኝም ይሄ ነገር። ያለን ድህነት አለ። መንገድ ደረጃ ላይ ጥሩ ባለፉት አመታት ጥሩ ሰራን ከምንላቸው ነገሮች ውስጥ መንገድ ነው ብዬም ስለማስብ ማለት ነው። ምናልባት ከዚህ ጋር ካለበት የህይወት ጋር ካየኸው በጣም ይራራቃል። ምናልባት አንተ አንድ ትንሽዬ ጉድጓድም ስታይ ላንተ ከባድ ሊሆን ይችላል። ምናልባት ከኛ ሀገር ኢኮኖሚ ጋር ግን አይተኸዋል። አመሰግናለሁ። አሁንም ጥሩ ጥያቄ ነው። ይሄ እኮ እኔ አሁን ማወራው በጣም ሲምፕሉ በቮለንተሪ የሚሰራ ነው። ማቀናጀት ብቻ ነው። አሸዋ አምጥተሽ ሬንጅ ለጥፈሽ መኪናው መንገዱ እኮ አለ። መንገዱ እኮ አለ። መንገዱ አለ። መንገዱን ጎርፍ ሸርሽሮታል። መንገዱ ደግሞ ለአንድ ሀገር እድገት ከምንም ነገር ከኢንዱስትሪ ከምን በላይ መንገድ ነው። በምን ትገቢያለሽ? ከዚህ አንድ ነጋዴ ከአዲስ አበባ ጅማ 9 ሰዓት የሚፈጅበት ከሆነ ምኑ ነገደው? 300 ኪሎ ሜትር ለምሳሌ ከዋሽንግተን ዲሲ ቶሮንቶ ወደ 800 ኪሎ ሜትር ነው። እኛ በኦን ታይም በ7 ሰዓት በ8 ሰዓት እንገባለን። መንገዱ መንገድ ነው። ለመንገዱ መንግስት ተጠያቂ ነው። አሁን ተይውና እኔ በቤንሻንጉል በመናምን በባላ በቀስ ተጋዳደሉ መጀመሪያ እያንዳንዱ እኔ አም ሶሪ ሰብሊ ምን አንዳንዴ ይሄ ጉዳይ ኢሞሽናል ያደርጋል። ምክንያቱም እንደው ልንገርሽ እኔ ስልጣን ወዳለው ስል ስልጣኑን ኪሴን ወይ ደሞ ራሴ ላዳብር ብያደ መሆን ያለበት አገሬን ለመርዳት ስሜን ለመትከል ነው። ለምሳሌ ብዙ ጊዜ የአውሮፓና የካናዳ የአሜሪካ እንትኖች ስልጣን ላይ they are professional doctors engineers ምናም ተመርጠው በዚህ ጊዜ እዚህ ቦታ ላይ ሰርቻለሁ ለአገሬ ይሄ ነገር እዚህ ሀገር መምጣት አለበት። ይሄ ነገር በትክክል መምጣት አለበት። ቅድም እንዳልሽው ኦፍ ኮርስ ኢትዮጵያ ዘላለማውን በልመና ያለች ሀገር ነች። በልመና ደግሞ ልትኖርበት የቻለች እኛ እርስ በርሳችን ስለማንግባባ ስለማንረዳዳ ነው እንጂ ውጭ ሀገር ያለው በሙሉ ኢትዮጵያ እዚህ ይመጣል።
እንግዲህ መቼም በቅርብ ቀንም ታቂዋለሽ በግብጽ ጉዳይ ላይ ኢትዮጵያ እዚህ ተወልዶ ያደጉ ከግብጽ ጋር ሲያብሩ በየቦታው እየተመለከተን ነው። ለምሳሌ አባይ ግድብ ተገድቦ ማለቅ አለበት። ግን ከገድቡ የሚያልቀው ጠቅላይ ሚኒስትሩ ገድቡ ስላለ እያንዳንዱ ልብና ጭንቅላት ውስጥ የአገሩ ስሜት እኔ አሁን እዛ ከ30 ዓመት በላይ ስለኖርኩኝ ምን አይነት ስሜት የዌስተርኖች እንዳለ ምን አይነት ስሜት እዚህ እንዳለ የኔ ስሜት ነው ያጋራውሽ አለ። ይሄም ትንሽ ከጋዜጠኝነቱ ወጣ ይያልኩ ነው መናገረው ይቅርታ ተመልካቾቻችን። አይ ምናልባት የራስህን ስሜት ነው የምትገልጸው ለነንስዶል አይሆን ብለሽ ኦኬ ካልሽ ምንም ችግር የለም። ማንኛውም ምን አይነት ነገሮችን እኔም በግሌ ሼር አረጋለሁ። እውነት ነው አንድ ስልጣንን سنረከብ ብዙ ኃላፊነትን አብረን እንደምንረከብ ማሰቡ ትልቅ ነገር ነው። ኃላፊነቱን መቀበሉ በራሱ ከባድ እንደሆነ ማወቅ ብዙ ነገር እንደሚጣበቅብን ማወቅ ነገ ታሪክ ሰርተን ማለፍ እንዳለብን ማወቅ ትንሿን ብትሆን ዛሬ ምን ሰራት ስተት ነገ ዋጋል ታስከፍለን እንደምንችል ማወቅ በጣም የሚጠበቅብን ይመስለኛል። ምክንያቱም ብዙ ምናያቸው ነገሮች አሉ። ስልጣን አፍሪካ ውስጥ ምናልባት ለገንዘብ ነው፣ ስልጣን ምናልባት ለክብር ነው፣ ስልጣን ለብዙ ጥቅማ ጥቅም አፍሪካ ውስጥ ሲሆን የሚታየው እንጂ የኔነት ስሜት ተሰምቶ ይቺን ያገር ናት እቺን ሀገር ከኔ ውጪ ማንንም ሊያሳድጋት አይችልም ለልጆቼ ማውረስ ያለብኝ እቺ ሀገር ደግሞ ይቺን መምሰል አለባት ብሎ በኔነት ስሜት የሚገባ ሰው ደግሞ በርግጠኝነት ሀገሩን መቀየር ይችላል። ለኔም ስማማለሁኝ ካለኔ ኢኮኖሚን ትንጋር ተያይዞ ማለት ነው። ባንድ ጀምበር የሚለወጥ ነገር የለም። ቀደም ሲል እንዳልከው ግን ተስፋለን። ምናልባት እኔ ምን አስባለሁ መጀመሪያ መዋደዳችን ከመጣ መፋቀራችን ከመጣ አንድነታችን ከመጣ አሁን ያጣነው ትልቁ ነገር ነው። በቃ ትልቁ ነገር ጥለን ወደ ላይ መውጣት አንችልም። አንድነታችንን አጥተናል። አሁን መሰራት ያለበት እኔ ከህንጻውም ከመንገዱም ከምኑም በፊት ትውልድ ላይ ነው ብዬ እናምናለሁ በግሌ። መጀመሪያ እኛ ላይ ከተሰራ ነው ከዛ በኋላ እኛ ያንን መስራት እንችላለን። እኛ ቀርቶናል ብዬ ማስበው ትውልድ ላይ መስራት የለም። እውነት ነው። በቃ እኔም በደንብ ጋራለሁ። በቃ ህንጻ ላይ ነው እናተኩራለን። ድልድይ ላይ ምናምን ላይ ምናምን ምን ሰራውን ያክል እውነት ጭንቅላታችን ላይ ተሰርቷል ወይ ትክክለኛ ነገር ማለት ነው። እኔን ከተለወጥኩኝ ብዙ ነገር መስራት ይችላል። እኔ ሳልለወጥ ግን ምንም መስራት አልችልም። ይሄንን እኔም ጋራለሁ። አንድ የሆነ ነገር አስተውሽኝ በጣም የሚገርመው ነገር እንግዲህ ውጪ ነው እኛ ብዙዎቻችን ምንኖረው ተሰደን እየኖርን ነው ግን እዚህ እንመጣለን። ብዙ ሰው ብዙ ኢትዮጵያዊ በተለይ ኢትዮጵያ ውስጥ ያለው ህዝብ በተለይ ይሄ በዘር አንትን ውስጥ የተጠራቀመው ህዝብ ያልገባው ነገር መኖር የሚቻለው አገር ሲኖርሽ ብቻ ነው። ያንን ብዙዎቹ አንደርስታንድ አላደረጉ። እኔ ኦሮሞ ማህበረሰብ እኔ ዘርፋለሁ ሲል ጎረቤትሽ ሳይበላ በልቼ አድራለሁ ማለት ሐሰት ነው። ይሄ ኢትዮጵያ ውስጥ መለመድ ያለብ 27 አመት እኮ ቼክ ተደረገ። ዛሬ ጁንታ በየገደሉ ገብተዋል። ልጆቻቸው እዛ ድራግ ውስጥ ነው ያሉት። በስም በምን ሁሉ ነገር ማቅረብ እንችላለን። አገር ስለጎዱ ቦጥቦጦ አገሪቷን ብር ከዚህ ሚሊየን ዶላር ሲልክ እዚህ ግን ያክስቱ ልጅ የሚበላው የለውም። ትግራይ ዛሬ ደረቀ ተቸገርን የሚሉት ምንድነው? እንደነሱ አዘራረፍ ትግራይን ገነት ያረጋጋትም ነበር። ስለዚህ ይሄ የማይሆን ትርክት ነው። ደሞ ብዙ ምሳሌዎች እነ ሊቢያ ምሳሌ ራሱ ግብጽ ዛሬ ሱዳን የርስ በርስ ሊቢያ የማነው ስሙ ሲሪያ በቀደም በየቦታው ለማኞች የምንመለከተው በካናዳ ምንኖር ኢትዮጵያኖች እናቃለ የሶማሌን ባክግራውንድ እናያለን። በጣም ነው የሚያሳዝኑት። አይደንቲቲ የላቸውም። ልጄ ቫኬሽን ስትመጣ እዚህ ምትመጣ ከሆነ አገር ስላላት ነው ምትመጣው። አሁን እኮ ሳም ፓርት ኦፍ ኢትዮጵያን ሰዎች በዘር የተደራጁት ምንድነው መሰለሽ ማድረግ የሚፈልጉት ይሄ እኔ ክልል ያኔ ክልል ያኔ ክልል አንድ አይነት እኔና አንድ የሆነ ሰው የሆነ ሀገር ብንሄድ ወንድም ነው ብሎ ነው የሚጠይቁት። አንድ ነን፣ አንድ ዜጋ አንድ ዘር ነን። ግን ችግሩ ምን አለ መሰለሽ ያንን የሚያደርጉ ሰዎች they make money የዋሁን ፓርት ያልተማሩን ፓንት ብር ተቀብለው እንደፈለጉ ያደርጋሉ። that is my point። ስለዚህ አገራችሁን ጠብቁ ነው ምለው። በጣም ጥሩ። ምናልባት የቀረን ሐሳብ አለ ብናነሳው ብለምታስበው በተለይ ከዚህ ከእኛ ምን ሰራው የሶሻል ሚዲያ ስራ ነው
በተለይ ከዚህ ከሶሻል ሚዲያ ጋር ተያይዞ እኔም አንድ ነገር ብል ደስ ይለኛል። እኔም በጥላለሁ። ወጣቱ አገሩን እንዳይወድ እንድንከፋፈል እዛና እዚህ እንድናስብ አንድ ኢትዮጵያ የምትለዋን ነገር እንድንረሳ ካረገን አንዱና ዋነኛው ነገር ሶሻል ሚዲያ ነው። ኃላፊነት የሚሰማው ሰው ጠፍቷል። ማለት ቁጭ ብሎ ራስ በሚጽፈው ነገር ምን ሊመጣ እንደሚችል የሚያስብ ሰው ጠፍቷል። ቁጭ ብሎ በትብላ ባወራት ነገር ነገ እሱ ንጋስ ካልደረሰ ድረስ ነገ ወንድሙ ነገ እህቱ እናቱ በዛ ችግር ተጠቂ ሊሆኑ እንደሚችሉ የሚያስብ ሰው ጠፍቷል። እና አገርም እየገደለ ያለው አንዱ ሶሻል ሚዲያ ስለሆነ ምናልባት ለተጠቃሚው ለነዚህ የሶሻል ሚዲያ ባለቤቶች ሰለባ ለሆነው ለባለቤቶች የነዚህ የሶሻል ሚዲያ ባለቤቶች አድማጭ ማለት ነው። ምናልባት እኔ ብዙ ሶሻል ሚዲያዎች አሉ ልናመሰግናቸው የሚገባ ትክክለኛ የመረጃ ጣቢያ የምንላቸው ከነሱ ውጪ ያሉት ነው ይያልኩ ያሉት እነሱ ለሚሰሩት ስህተት ተጠቂ ለሆኑት እንዲሁም ደግሞ ለአድራጊዎቹ ማለት የምትፈልገው ነገር ካለ አመሰግናል። ሶሻል ሚዲያን ተከትሎ ዩቲዩብ ቻናል ጥሩ ቪው ላለው ገንዘብ ይከፍላል። 3000 4000 10000 የሚያገኙ አሉ፣ ጓደኞች አሉ። ግን ብዙ ጊዜ የኢትዮጵያ ማህበረሰብ ስድብ ይወዳል። ትምርታዊ ነገር አይመለከትም። አገር የሚገነባ ወገን የሚገነባ ነገር አይመለከትም። ስድብ እንትናንትና በአለው ሲል አንድ ጊዜ 100000 ሰው አይለታል። ስለዚህ በዚህ ጉዳይ ላይ በዚህ ኬስ አገር እየሞተ ብዙዎቹን ያቃቸዋል። ያንን የሚከተል ሰው አለ 100000 200000 300000 ቁም ነገር 10 ጊዜ ኢትዮጵያን የሚያሳድ ወገን የሚረዳ ቆይ እነሱ በተናገሩት ህዝብ ካለቀ ህዝብ በኋላ ስለምን ያወራሉ? ገንዘብ ይመጣል ይሄዳል፣ ግን አገር አገር ነች። እና ይሄንን ነገር በተለይ ለማህበረሰቡ ለኢትዮጵያ ማህበረሰብ በደንብ አድርጌ መናገር የምፈልገው እንዲያ ነገር ማቆም አለባቸው። እነሱ ይናገሩ ክሊክ አድርገሽ አዳማጭ ካጣሽ ስራውን ይቀይራል። ገብቶሻል? እና አሁን በሰሞኑ ራሱ በጠቅላይ ሚኒስተሩ በቃ አገሪቷ ውስጥ ያልተፈጠረ ነገር ነው የሚጽፉት፣ በፍጹም ያልሆነ ነገር። ኦኬ ምንድነው የሚፈልጉት ብለሽ ብትጠይቂ በእርግጠኝነት ስለ ፖለቲካውም የሚገባቸው ነገር የለም። ነገር ግን they make money እንግዲህ ያው ወገኖቻችን ለገንዘብ ብለው አገር እየገደሉ ነው ማለት እንችላለን። የራሳችን ዜጎች የራሳችን በአውሮፓ በካናዳም በአሜሪካም በሳውዝ አፍሪካም ብዙዎቹን እንተዋወቃለን። አንዳንድ ጊዜም ተው የማይሆን ነገር አጻፉ። ዝም ብለሽ እኮ አርቲክል መጻፍ ትችያለሽ። ዝም ብለሽ ፈጥረሽ አርቲክል ታሪክ ታሪክ ነው። ታሪክ በፍጹም አይጠፋም። የውሸት እንትን ጽፈው ኢትዮጵያ አሁን ሰፖርት የሚያስፈልጋት ሰዓት ነው። ስለ ሰፖርቲንግ ስለ እድገት ቅድም ስለአውሮፓ ስለ መንገድ ምን እናደርግ? እኔ ከአዲስ አበባ ጅማ እሺ ኢኮኖሚ ከሌለ አዋተን አስፋልቱ እንስራው ጥሩ። እንደዚህ አይነት ነገር ነው የሚያስፈልገው። ምክንያቱም እያንዳንዳችን ኢትዮጵያውያኖች ውጭ ሀገር ላይ ያለነው ድሃ ዘመድ አለን። አንዳንድ ጊዜ በቀን አንዴ በልቶ የማያድር ጎረቤት ዘመድ አለን፣ ወንድም እህት አለን። ይህንን አያስታውሱትም። ምክንያቱም ሃምበርገር ነው የሚበላው፣ ሞስት ኦፍ ደም መንግስት ቤት ነው የሚቀመጡት፣ ጫቱ አለ፣ ኢንተርኔት ፍሪ ነው። እና ያን አስመልክተን ይሄ እዚህ ሀገር መጥቼም ከተመለከትኩት ነገር ነው። ማንኛውም ህፃን ፌስቡክ ከፍቶ ነው የሚመለከተው እዚህ ሀገር ላይ። እናንተ የምታስተላልፉት መልእክት አገር የሚረዳ ወገን የማይረዳ ከሆነ ሮንግ ኢንፎርሜሽን ደግሞ መጨረሻ ላይ እንደው በዚህ ጉዳይ ላይ አሁንም ደግሜ መናገር የናሽናል የሀገሪቷ ሚዲያዎችን ቢከታተል ህዝቡ ጥሩ ነው። ዩቲዩብ እና ፌስቡክ እየተከታተለ እንዲህ ነው እያለ ከሚያዛባ ለእኔም እኮ ደውሎልኝ እንደዚህ ከሆነ ሰምተሃል ይሉሻል። ማን ያለው? ራሱ ዩቲዩብ ቻናሉ ማን እንደሆነ አያውቀውም። አይ ሰው ሰምቼ ነው እንደዚህ እንዲህ አይነት ካራክተር አለን። አይ ቲንክ ሰብሊ ትምህርት የሚያስፈልግ ይመስለኛል። ኤቭሪ ታይም በዚህ በፌስቡክ እና እንትን የኢትዮጵያን ቴሌቪዥኖች ማስተማር ህዝቡን አለባቸው። ምክንያቱም ለምሳሌ እኛ ከካናዳ ሚዲያ ነን፣ ወጥቼ እንዲህ አይነት ነገር ብናገር ልከሰስ ይችላሉ። ተጠያቂነት ፈርመሽ ነው የምትገቢው። እዚህ ሀገር አለ ወይ
ና አይ ቲንክ ሰሞኑን መንግስትም አንድ ህግ አወጣሎ የሚል ነገር ያየው መሰለኝ ሆፕፉሊ ህጉ ቆይቷል ከወጣ የሶሻል ሚዲያ ህግ አለ ተፈጻሚም መሆን ጀምሯል ግን የምትቆጣጠረው ነገር አይደለም እነት ለመናገር ዛሬን እዚ አንድ አካውንት በከፍት የት እንዳለው ላልታወቀችላለሁ የሆነ ቦታ ሄጅ ሊሆን ይችላል የምጽፈው ያን ያክል የምትቆጣጠረው ምናልባት እነዚ ተጽኖ ፈጣሪ የምንላቸውን ሰዎች ልትቆጣጠርበት ይችላል ይሆናል እንጂ ህጉ ወጥቷል ተግባራዊም እየተደረገ ነው ያን ያክል ግን ለማስፈጸም ቀላል አይደለም ለዛ ነው እንጂ ቆይቷል ህጉ ከወጣ ቆይቷል በጣም ነው ማመሰግነው በጣም ነው ማመሰግነው ስለነበረን ቆይታ እንግዲህ ቀደም ሲል እንዳልነው የምንገኘው ሮዮ ካካስ የእንግዳ ማረፊያ ውስጥ ነው በጣም ጥሩ የሆነ የእንግዳ ማረፊያ ነው ሁላችሁንም በብርሃን ቲቪ ስም ጋብዘናል ብለናል ብለናል ተመልካቾቻችን ለዛሬ ከብርሃን ቲቪ እንግዲህ ከአዲስ አበባ ሁለቱም ባልደረቦቻችን እዚ አዲስ አበባ ነን እኔ ኖሪነቴ አዲስ አበባ ነው ብርሃኑ ከካናዳ መጥቷል ከዚህ በኋላ ግን እኔ እዚ እሱ እዛ ሆነን አዳዲስ መረጃዎችን በየለቱ እናደርሳቸዋለን ቆይታችሁን ከኛ ጋር ስላደረጋችሁ እጅግ እጅግ አድርገን እናመሰግናለን መልካም ጊዜ እኔ ማመሰግናለሁ ሰብሊ እግዚአብሔር ይስጥልኝ ቴንክስ ተመልካቾቻችን ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበር በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ ጥቆማ አስተያየት ሐሳብ ካላችሁ እዚ ስክሪኑ ላይ ወደ እናንተ በመናደርሰው አድራሻ ወደኛ ልታደርሱ ትችላላችሁ በተለይ በኢትዮጵያ የተለያየ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል ይህ ለህዝብ ጆሮ ሊደርስ ይገባል ለትሉት የምትፈልጓቸው ነገሮች ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ ብርሃን ቴሌቪዥን እንግዲህ ባለፉት አመታት በርካታ የኢትዮጵያ ህዝብ ድምጽ ሆኖ ነው የኖረው በርካታ የኢትዮጵያ ህዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል አሁንም የኢትዮጵያ ህዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥንና እናንተ ሐሳብ አስተያየት ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ እኛ ወዳላችሁበት ደውለንም ሊሆን ይችላል ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለኛ ብቻ ነው የምታደርሱት ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን ተመልካቾቻችን እናንተ ማብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ህዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው የዛሬ መረጃዎች እነዚህን ይመስላሉ እንግዲህ በየለቱ ደግሞ ወደኛ ቤተሰብ ለመሆን ላይክ ሼር እና ሰብስክራይብ በማድረግ ሐሳባችሁን እንድታከፍሉንም እናደርጋለን ከዛም ባሻገር ደግሞ የቻላላችሁ ቤተሰብ እንድትሆኑ እንፈልጋለን መልካም ጊዜ ይሁንላችሁ